Entertainment. በመጨረሻም በትልቅ ሐሺሽ ንግድ ውስጥ የተሳተፉት አቶ ኤፍሬም አየለና አቶ አብርሃም አየለ ትላንት በተደረገው ድንገታዊ የፖሊስ አሰሳ ከነግብራብሮቻቸው ለፖሊስ እጅ አንሰጥም በማለት ከፖሊስ ጋር በነበረው የተኩስ ልውውጥ በቤታቸው የነበረው ሲሊንደር በመፈንዳቱ ቤት ውስጥ ከነበሩ ወንጀለኞች ግብራብሮቻቸው ጋር ሕይወታቸው ሊያልፍ ችሏል። እኔ ዋንድ ነገር አምናለሁ። ሰይጣን ሁለቱንም ልጆች አይወስድም። ከሁለት አንድ አጥቶ በህይወት እንዳል ይሰማኛል። እነኛው ፈልጎ ማግኘት ደግሞ የእናንተ የስራ ድርሻ ነው። በየመሰሩ ስራ ላይ በየቦታው ሁሉም ነገር ተቀምጦላችኋል። አሁን ወደ ስራ። ሳይንስ ውስጥኛ መተማሪ ነው። በትምህርት ቤት ውስጥ በሰራች ውስጥ ተተባሩ አቤት ተቀምጦ ነው ያለው። ከማንኛውም ወንጀል ንጹህ ነው። አልተግባባንም። እኔ ህግ የሚያከብር ህግ የሚፈራና በህግ የሚመራ ሰው አንጦልኝ አላልኩ። በተቃራኒው ህግን የማይፈራ ህግን የሚጥሰው ነው ፈልገው። አንተ የምትለው አይነት ሰውማ ቢሮዬ አካባቢ የትም አለ። ህግ የምትጫወትበት ሳይሆን ህግን የሚጫወትበት ሰው ነው እንድታመጡልኝ የምፈልገው። አለቃ፣ እች ልጅ መቅዲ ትባላለች። በጣም ፈጣንና ሁሉ ነገሯ የሚሰራ ልጅ ነች። ሰባት ጊዜ በወንጀል ተከሳ በሰባቱም ማስረጃ አልተገኘባትም። ስለዚህ ምንም ማድረግ ስላልቻሉ ትተዋታል። ይሄኛው ደግሞ ኢዩኤል ይባላል። በጉልበቱ የሚተማመን ነገር ነው። እንዲሁም ደግሞ የተሰጠውን ስራ ቶሎ ሰርቶ ዞር ማለት ይወዳል። እሱ ብዙ ጊዜ በወንጀል ተከሶ ምንም ማስረጃ ስላልተገኘበት ምንም ሊያረጉት አልቻሉም። ያው ሁለቱም ተመሳሳይ የሚያረጋቸው ነገር አንቱ የተባሉ ሌቦች ናቸው። መልካም። ጥንካሬያቸውን ብቻ ሳይሆን ድክመታቸውንም እንድታውቁ ፈልጋለሁ። ምን ይወዳሉ፣ ምን ይጠላሉ፣ ደካማ ጎናቸው የቱ ነው የሚለውን አጣርታችሁ ትመጣላችሁ። ጨርሻለሁ ማለት ምን ከፊቴ ሂዱ። ያማታል። ስማ በቃ እኔ ከሌለው ፍቅር ምግባት በላማ ልግባና በቃ ምግብ በልተን ምናምን ደውልልሃለሁ። አረ ምን መደወል ያስፈልጋል? እኔ ነኝ እንጂ ምደውልልህ። አሁን የበላነው ስልክ አለ አይደል እንዴ? አንተ ስልኩስ ምን አቃለሁ? ያው ነው ልጅ።
አረ ይመቻት። ካሌባ ላይ ሌባ ይበላል። በልንካውን በዚህ ደውል ሂድና ልጅው ጋር አስከፍተው። ጆን በቀብሉስ ጭራሽ ቤት ውስጥ ታጨሽ ነው? አረ ፍቅር ነቃለ ማለት እኮ ነው። አታየኝም እንዴ ቅርዝዝ ብዬልሽ? አረ ባክሽ ነቃለ ማለት ቤተነሽው ውጪ። አረ እንደዚህ በላረክሽው ቤት እንዴ ላዘራልሽ ነው? ምን ችግር አለው? ቢኖርም እኮ ለነገሩ አትነግሪኝም። ምን ማለት ነው? ማለት የፈለኩትማ ገብቶሻል። እኔኮ አትቃሚ አታጭሺ ውጪ አታምሺ ማለት ነው ጥፋቱ። እንዴት ነው ቆይ ተረዳሽኝ ያለሽ? አንቺ ማን ስለሆንሽ ነው አትቃሚ አታጭሽ አታምሽ የምትይኝ? እህትሽ ስለሆንኩ ነው። እህትሽ? እህት ማለት ምን ማለት እንደሆነ ታውቂያለሽ? እህት በሚያስፈልግሽ ጊዜ ከጎንሽ የምትሆን እንጂ ባሻ ጊዜ የምትመጣ አይደለችም። የእህት ትርጉም እንዴት ላስረዳሽ? ለነገሩ አይገባሽ። እሺ ተረድቼሻለሁ። ማለት የፈለግሽው ነገር በሙሉ ገብቶኛል። እና የምትፈልጊያትን አይነት እህት ሆንልሻለሁ። አቱኝልኝ። ይሄ ደግሞ ምን ማለት ነው? አንቺ ማለት ታውቂያለሽ ፀሐይ ላይ እንዳለ በረዶ ማለት ነሽ። ፀሐይ ላይ ያለ በረዶ እንዴ? ፀሐይ ላይ ያለ በረዶ ማለት ይኸው ልንገርሽ፣ ቀስ ቀስ እያለ የሚቀልጥ ሲሆን ድንገት ስትዞሪ እዚህ ጋር በረዶ አስቀምጬ ነበር እንድት ያደርግሻል። ታማኝነትሽን ያጠፋብሻል። አንቺም ማለት እንደዛ ነሽ። ደግሞ ስንት ጊዜ ነው አምኜሽ የሸወድሽ? አንዳንዴ ሳስበው ሌባ መሆኔንም ትረሻዋለሽ መሰለኝ። ይኸውልሽ እኔ ተፈጥሮ የሆነው መስረቅ እወዳለሁ፣ እነሱ ደግሞ ስራቸው ሆኖ እኔም ማባረር እወዳለሁ። የሆነ ሰዓት ተፍ ተፍ ስል የእነሱ እድል የሆነ ሰዓት ያዙኝ። አንድ አመት ከስምንት ወሬን ጠጥቼ ወጣሁኝ። አይተሻል ላይ ሰፈሩን ሰው እንኳን ደስ አለሽ እንኳን በሰላም ተፈታሽ እያለ ደስታውን ይገልጽልኛል። አንቺ ያው አንድ ሳምንት ሙሉ ጭቅጭቅ ራሜ ነው። አታይ ሁሌ ተመሳሳይ ነገር፣ አንድ አይነት ነገር። በነገራችን ላይ አንቺም አባትሽም ብዙ አንድ የሚያረጋችሁ ነገር አለ። ደግሞ ምን ማለት ነው? አንቺም አባትሽም በጥቅም ፈረስ የምጋልቡ ናችሁ። ሁሉንም ነገር ችዬ የኖርኩት እህትነትሽን ስለምፈልገው ነው። ዛሬም በእናትና በአባታችን ጥፋትን እየወቀሽ ነው። አሁን ላጨስ፣ ይቅርታ። ፈልገን የሁሉ ሰዓት የምትከታተለኝ? አረ ሰላም ነው ሙዬ። ይኸውልሽ ከባለቤቴ ጋር ከተጣላው ስምንት ወር ሆኖኛል እና ከቤት እንደወጣች አልተመለሰችም። ከኋላ ሳይሽ እሷን መስለሽ ነው የተከታተልኩሽ። አረ ሙድ መያዝ። ይሄ ደግሞ አዲስ እጀና ስልት መሆኑ ነው? ሳላስበው በአንዴ ነው ጠብ ያረከኝ። እባክህ እኔ ራሴ በጣም ነው የተመቸሽ። ሰማለ በዚህ ገተታክ እንኳን ሴት እንቁላል አጠብስ። አሁን ከዚህ ጥፋ። ምን ማለትሽ ነው? በቃ ሂድ። ኩኩ
እኔ ምለ እዚህ ሰፈር እኔ ሳላውቅ የተሰራ ፈውላል እንዴ? አረ በያ እዚህ ሰፈር አንተ ሳታቆቆም ይሰራ መለ የለም። እኔ እንጃ ምንም ደስ ይያለኝ አይደለም። እዚህ ሰፈር አዳዲስ መኪኖች በስተዋል። አያ ለውጥ ይሏል ነው ሁለት ግሬ የነበረው ወደ አራት ግሬ። ያው እጅሽን መሪ ላይ ጣል ታረጊና ማለት ነው። ይሄን ቦርሳ ይሄን ቦርሳ ይሄን ቦርሳ በቃ ተው ሌላ ታሪክ ማለት ነው። ግን ያው መንጁል የለን ለምን እንደለምርሽ ሸከም ብታረጋት አይሻል? እሱማ አለ ታቂዋለሽ። አሁን ስንት ሆነ? ለምን አሁን ዞር ዞር ብለን የመንጁል ሆነ አንበላ ወዴት ነው እንጂ ፍቅር ለማመጣት ነው ባክ። እንዴ መንጁላውስ ባክ እንደለመድከው ተሸከመው አልኳ እንዴ? እሱንማ ታቃለ አለ ዋና ስለማልችል ነው እንጂ ማለት ነው። ውቃነሱስ ገብቼ መርከብ ይዤ መውጣ ሰው ነኝ። ሰማ ልጅቷ በጣም ጀግና ነች። ደግሞ ትልቁን ስልኬን በልታኛለች። ኦ እሱን ተውና ና ቦታ ቀይረ የኔ ተነክቶብኛል። እሺ መልካም መልካም። እሺ ቻው። እስራኤል እንዴት ይሄዳል? ልጅቷ በጣም ምገርም ልጅ ነች። ሁሉ ነገሯ ነው የሚሰራው። አእምሯ፣ እጇ፣ ምላሷ ብቻ በጣም ታስደንቃለች። እኔ የምለው የቤተ ክርስቲያኑ መልእክሴ እንዲጠበቅ ነው ሌላ ኮ ነው ወይ? እሺ ወንዳውንዱስ? እዩኤልም እንደሚባለው አስፈሪና ኃይለኛ ልጅ ነው። ግን ያው እንደምንፈልገው ደካማ ጎን አለው። ልጁ ፍቅር ትባላለች። ለእሱ ሙሉ ነገሩ ነች። እሷን አይደለም መንካት፣ በክፉ አይን ካዩበት ማንንም ሰው አይለቅም ሲሉ ሰምቻለሁ። ልጁ ሙሉ ህይወቱ ነች ይላሉ። አንተ ካመጣ ሙሉ መረጃ ይዘናል። በሚቀጥሉት ሁለት ቀናት ሁለቱንም ሰዎች እዚህ ይፈልጋቸዋል። በሁለት ቀን ታደርገዋለህ? አብርሃም ብለው ስም አወጡልኝ። በቃ እኮ የዋህ ነኝ። አበዛው ባር ለሁለት ቀን? አይ አልቀንስብህም። አንዴ ካፌ ወጥቷል። በሁለት ቀን አለው። ግን እኮ ውጣ ውጣ ነው ማሚ ቶሎ በሉ። እየደረሰ ነው። ደግሞ እኮ ሰዓቱ ገና ነው። በቴሌፎን ካለ ሌላ ድርሳት። አረ የትም ሄድበት የለኝም። በጠዋት ላድርሳት ብዬ ነው። ያው የኔ ልጅ ደግሞ ከማንም አንሳና አርፍዳ ላይ ስለማልፈልግም። በቃ አንተ እንደ ወታደር ቆፍጠን እንድትልል ነው አልመፈልግም። የኔ ፍቅር እንዴት አደርሽ? የኔ ፍቅር ማታ እኮ ጨምሽቼ ነው እንጂ አድሬ አይደለም። እሺ እኔ ቆንጆ አውቃለሁ። ማለት ተሰሚ ነበር? አዎ እዚች ጋር ሰማ አድርገኝ። እንዴ እኔ እኮ ተኝተሻል ብዬ ነው እንጂ ይዤሽ የእኔ ነበረ ነው እንጂ። ቢያው ወደ ትምህርት ቤት ላደርስሽ። ስማ ደግሞ አምሽታ እንዳገባሽ እኔ በአንተ ምክንያት አንተን እየጠበቅኩ እንቅፍ መውጣት አልፈልግም። እሺ ታዛዥ ነኝ። አሁን እንድ ትምህርት ቤት ማዘርዬ፣ በቃ ደስ ያት። እሺ እሺ፣ ሄዱ ሰላም።
ይዞ ተጨፈ። እና አሁን 1 ቢሊዮን ብር ገንዘብ ሆኖ ነው? አቤት የደሃ ነገር! አቤት የደሃ ነገር! ይኸውልህ አንድ ነገር ነገረው። ይኸውልህ በቀን 15 መኪና ላመላለስ እችላለሁ። እንኳን በ15 ቀን 3 መኪና ይቀርና ከጉድጓድ አውጥቼ እዚያ ቦታ የመደብኩ ስራዬን እንድትሰራልኝ እንጂ መኪና እንድትቆጥር አይደለም ብለው ሰውልኩ የቀረ መሰለው ያሽሽ ንግድ ያጣጣፈው እኮ ነው። አው አንድ ነገር እስቲ አስብ ያለሁ አው ቦታው ላይ በርከት ያሉ ተለቅ ያሉ ሱቆች ለመስራት አስብ ያለሁ። ለማንኛውም ነገረው እዚያ ቦታ የተቀመጥከው ስራዬን እንድትሰራል እንጂ መኪና ሲወጣና ሲገባ እንድትቆጥርልኝ አይደለም ብለው ነገር ያለው ሳትጨምር ሳትቀንስ ያለው ነገረው። ምንሆነሽ አንቺ? ራስሽ ምንሆነሽ ነው የገፈተርሽኝ? አያስቅም እሺ? ለቀልዶችሽ ቦታ አምራጭ። ቀልድ ቀልድ አይደለም እናቱ፣ እኔ ስራ ነው ያስኩት። አንቺ ተመታሽ። ሰው ለእህቶቹ ስንት ጥሩ ነገር ያስተምራል። የኔዋ ጉል ሌብነት ቢያንስ ነው ያተርፋለሁ አለሽ እንጂ አንቺ ለምንም ነገር ሳትጠቅም ቢሆን እንደዚህ ራስሽን በሱስ ትብትብ አርግተሽ የተቀበጥሽ ወሬ ያለብሽ። በእናትሽ አላጭስበት። እስቲ አንቺ ያግልጥሽ ምንድን ነው? ሲጋራ አስታጭሽ የሚሰማሽ ስሜት እስቲ ንገሪ። ዲላ አስረዳሽ አለ። አንቺ ስትሰርቂ የሚሰማሽ ስሜት እና እርካታ እኔም ያንን ነው የማገኘው። እየቀለድኩ አይደለም፣ ከምሬ ነው የጠየቅኩሽ። እኔስ መች ቀለድኩኝ? እና አንቺን ሲጋራ ማጨስ ከኔ መስረቅ አልታወዳደሩ ነው? አዎ ሁለቱም ሱስ ናቸው። ሱስ ሱስ አይደለም እናቱ፣ የኔ ጥበብ ነው። እሺ ጥበብ ካልሽማ የኔ ትልቁ ጥበብ ነው እናቱ። እንዴት ማለት? አስቢ እስቲ እሳትን የሚያክል ነገር ባፍስቡ ጭስን የሚያክል ነገር ባፍንጫ እንደማስጠጥ ጥበብ አለ እንዴ? ታዲያ አንቺ ወሬ ያልቅብሽ። ምናት ያዥውን አንተ በቃ ለጊዜው ስራቸውን ጨርሳቸዋል። አሁን ከነገ ጀምሮ ሌላ ሰው ይተካቸዋል። አዎ ቶማስ ይቀጥላል ከነገ ጀምሮ። እነኚህ ጓደኞቼ ናቸው። ሂጂ ቆይ። እሺ ደፍድብሻል። ቶሎ ግቢ። እሺ ማየ። አቤት። ምን ነበር? ትላንትና ማታ ሰው ደብድበዋል። ስለዚህ አሁን ትፈልጋለን። አቀጥል። ሰላም ነው። ነግሪ ትኖራለች እንዴ? ላን ፈልጋን ነው። ላንድ ላስቸኳይ ስራ ፈልጋት ነው። ባክሽ በጣም አስፈላጊ ነው። ትኖራስ ማግኘት አልችልም። እሷ ግጣማነ እንዴ? አቤት። ፎንቃ ነው ወይ? አዎ። እና እንደሱ አትልም እንዴ?
በር ላይ የሆነ ሰው እየጠበቀሽ ነው። ማን ነው? ፎንቃሽ መሰለኝ። አቤት አቤት። ጆሮዬ ነው? የማ የኔ? የኔ ቢሆንማ አዛወረዋለሁ። ምን ልሆን መጥቼ እነግርሻለሁ። አንዳንድ ጥያቄዎች ፈልገንሽ ነበር። ምንድነው? በተለያዩ የሰርቁት ወንጀሎች ስለተጠረጠርሽ ፖሊስ ጣቢያ ይዘንሽ እንዴት ማዝያት ሰጥቶ ነበር? ለካፋታ አትሄድም። ኃይል እንድትጠቀማት አስገድጂ። መጣለሁ ውዴ። ምሳ ሰርተሽ ጠብቂኝ እሺ? ግቢ ግቢ። መጣሁ። ሰዎች ነው የምትዩ? በተነሽ ረፍዶ ላውን ላድርስሽ።
እንዲየም የል ብቻ ነው እንዲወስደኝ የምፈልገው እሱ ካልመጣ አልሄድም። እንዴ አንቺ ልጅ ምንድነው የምትዩ? በይተነሽ አሁን ትርቴ ላድርስሽ። ተነሽ እየረፈደ ነው። አዎ አልሄድም። ትምህርት ቤት ሆኜ ስለዩ እንጂ ስለ ትምህርት አይደለም እያሰብኩ ያለሁት። አስተማሪውም እንዳወራ እንኳን አላውቅም። እኔ እዩ ጋር ውሰዱኝ፣ ትምህርት ቤት መሄድ አልፈልግም። ምን ይሻለኛል ታዲያ? እኔ እዩን ከየት ላምጣው? ኧረ ተይ አንቺ ልጅ ተይ። ሰዓቱ ደርሶ እንደምንም ብላ አግባባቸው። አይ እነሱ ማሽ ይላሉ፣ አማራጭ ናቸው። አየህ በዙሪያቸው በጣም ብዙ የሚወዷቸው ሰዎች አሉ። ስማ ደጉ አባት አብርሃም ነው በላቸው። ስራ ድርሽ ስለ ስራም ሆነ ስለ ስም ምናምን ምንም አይመለከተኝ። አንተ የተባልክ ሌባ ነህ። ከስምንት እና ከዘጠኝ በላይ ሪከርድ አለብክ። ደግሞ ትላንትና የደበደብከው ልጅ ኮማ ውስጥ ነው ያለው። ይኸውልህ ይሄ ከ15 እስከ 20 ዓመት ያስፈርድብሃል። ከኔ ምንድን ነው የምትፈልገው? የሰራ ወንጀል በሙሉ ነበር ሆኖ እንዲቀር ትፈልጋለህ? ይኸውልሽ ከዚህ እንደወጣሽ የመጀመሪያ ስራሽ እዚህ ስልክ ላይ መደወል ይሆናል። አስብበት። ሰይጣን ሰው በህይወቴ እንዳንተ አይነት ሰይጣን ሰው አጋጥሞኛል። በክብር ሳጠራኝ፣ በክብር ሳመልሰኝ፣ እኔ ደግሞ በክብሬ እማልደራደር ሰው ነኝ። እናቴ የገባችበት ጉድጓድ እንኳን ብትገባ ቆፍሬ አውጥቼ እገላለሁ።
ጭራሽ ቤት ውስጥ ማጨስ ጀመር። ሁሉም ነገር አስጠላኝ። የምኖርበት ምክንያት ናፈቀኝ። በቃ እሺ ይቅርታ። ምን ተፈጥሮ ነው? ምን ሆነሽ ነው? እኔ እኮ ነኝ አሳልፌ የሰጠሁሽ። ኧረ በእናትሽ ደይ። ቆይ አሁን አላፈኩሽም? አታቅፊኝም እንዴ? ነይ በእናትሽ። አለቃ፣ አንድ ነገር ግን አልገባኝም። ማለት ስራችንን በአግባቡ እየሰራን ያለ ነው። የምንፈልገው ነገር በእጃችን ነው። ወደ ኋላ ታዲያ 3 ዓመት ሄዶ ነገሮችን መነካካት ለምን አስፈለገ? አንተ በህይወት እንዳለ ቢታወቅስ? አዎ፣ እሷ አይደል እንደ ዋናው ነገር። አየ፣ ይህን ሚስጥር የምናውቀው እኔ፣ ሟቹ ወንድሜና ደህንነት የሚባለው አካል ደግሞ ደጁ ትንሽ ጸጣል፣ ትንሽ መበጥበጥ አለበት። እንዴ እንዳልሞት ቢያውቁስ? እንዲታወቅ እፈልጋለሁ። አየ፣ እስከ ዛሬ 3 ዓመት ሙሉ በወንድሜ ሞት ውስጥ ሸሽጌ እኔ ሞቼ ቆይቻለሁ። አልወጣ አልገባም። ቤት ውስጥ ቁጭ ብዬ እንደ ሽማግሌ ዜና ማየት ብቻ። ከዚህ በኋላ ዜና ማየት አለ፣ ዜና መስራት ነው የምፈልገው። በዚህ ደግሞ የሀሺሽ ንግዱ እንደ ቀደመው ጊዜ በፍጥነት ይጀመራል። ትውልዱ የሚፈልገውን እንሰጠዋለን፣ ወደምንፈልገው እንሄዳለን። እኛ ለዚህ የሚሆን ደግሞ ዝግጅት አለን። 1 መኪና ኮንቴነር ሙሉ ሀሺሽ አለ። አልገባኝም። አንተ መቼ ገብቶ ያውቃል? ምን አይነት ማለቴ፣ እንዴት ተቀበረ ለማለት እኮ ነው። እንዲህ ተብሎ ነው የሚጠየቀው? ፖሊሶቹ ሲከታተሉን እኔና ወንድሜ 3 ሰዎችን ፈልገን ሀሺሹን እንዲቀቡ አደረግን። አየህ፣ ካርታውን ለእነሱ ሰጠናቸው። በቃ ክትትሉ ሲጠነክርብን ወንድሜ እኔን አስመልጦ ራሱን ከነ ቤቱ አጋየና ገደለ። ወንድሜን አግባቡ መዘክርበት ጊዜ ደርሰዋል። አሀ፣ ስለዚህ እነዚህን 2 ሰዎች ፈልገን ያገኘናቸው ካርታውን እንዲያመጡልን ነው ማለት ነው። ጥሩ ስራ ጀምረዋል። ሄሎ፣ ልጅ ዩኤል፣ እንደምትደውል በጣም እርግጠኛ ነበርኩ። እንደማገኘ በምን እርግጠኛ ሆንክ? አንተ ስለፈለክ ብቻ ማገኘ ይመስላል? ስማ፣ በአንድ የስልክ ጥሪ ዘመዶችን በሙሉ እዚህ ምድር ላይ እንዳልነበሩ ማድረግ እችላለሁ። 9 ሰዓት ቶማስ ያለህበት መጥቶ ይወስድሃል። እሺ፣ ይጠብቃለሁ። ሰራችሁ አውቃችኋል? ስሜን ነው እሺ፣ የስራ ድርሻ። ስለ ስራም ሆነ ስለ ስም ምናምን ምንም አይመለከተኝም። አንተ የተባልክ ሌባ ነህ። ከ8ና ከ9 በላይ ሪከርድ አለብክ። ደግሞ ትላንትና የደበደብከው ልጅ ኮማ ውስጥ ነው ያለው። ይኸውልህ፣ ይሄ ከ15 እስከ 20 ዓመት ያስፈርድብሃል። እነኚህ ምንድን ናቸው? እነኚህ ጓደኞቼ ናቸው። ሂጂ ቆይ። እሺ፣ ደፍድብሻል። ቶሎ ግቢ። እሺ ማየ። አቤት። ምን ነበር? ትላንትና ማታ ሰው ደብድበዋል። ስለዚህ አሁን ትፈልጋለህ? ና ቀጥል። ይሁንሽ አሮጊት ነገር። እንደ አሮጊት እኮ ቀድመሽ ሄድሽ ነው የምትመስይ። አይ ማነው አሮጊት? ግን አንድ ነገር ልጠይቅ፣ እነኛ ጓደኞች ከወሰዱ በኋላ የድሮ ዩኤል አይደለህም እንዴ? ደግሞ ምን ሆንኩኝ የሚታይ? እኔ ማላውቀው የተፈጠረ ነገር አለ? አረ ምንም ነገር የለም። ውሸታም ስትዋስ ያስታውቅብሃል። እሺ ያለኔ ፍቅር እንዴ?
ይኸውልሽ ከዚህ እንደወጣሽ የመጀመሪያ ስራሽ እዚህ ስልክ ላይ መደወል ይሆናል። ማነ? አሁን ለመምጣት በጣም ጓጓ። ደስ የሚል ጨዋታ ይመስለኛል። ለመልኩ እንዲያመጡሽ አላዘዝኩም ነበር። ሻውን ከላይ ላይ ጫርቆን አውልቁናት። እንግዳ አቀባበላችሁን በጣም ወድጀዋለሁ። ድሮም ኢትዮጵያውያኖች የምትታወቁት በአቀባበል አይደል? ሆነት እንዲያመጡሽ አላዘዝኩም ነበር። ግን ያየር ንብረት ለውጥ ስታርጊ ፊትሽ እንዳይበላሽ አስባውልሽ። ወደ ጉዳይ ትገባ? ወደ ጉዳዩ በቀጥታ ንግባ የሚል ሰው በጣም ያስደስተኛል። ለማንኛውም 8 የወንጀል ህጎች ላይ ተከሰሻል። አሜን የምትባል ሱሰኛ እህት አለች። ከኔ ምንድነው የምትፈልገው? አንድ ስራ እንድትሰሪልኝ። በዚያም ተገቢ ክፍያ ከፈልሻል። ምን አይነት ስራ? አንድ ቤት ትገቢያለሽ፣ አንድ ዕቃ ይዘሽ ትመጣለሽ። በጣም ቀላል። ቀላል ከሆነ ራስ አሰራውም እንዴ? ትሰሚያለሽ? እዚህ እኛ ቤት ውስጥ አንድ ጊዜ እኔ ከተናገርኩ በኋላ ሰሚው ቢፈልግም ባይፈልግም ጉዳዩ የግድ ተፈጻሚ ይሆናል። ለማንኛውም ስራውን ከሰራሽ በኋላ 1,000,000 ብርና የእህትሽን ነፍስ እሸልምሻለሁ። ማሰረቅ የፈለኩት በፍቅርና በሰላም አምጡ ብያቸው መመለስ ስላልቻለ ምን መሰለ አባቴ በመጨረሻው እስትንፋስ ሰዓቱ ያወረሰኝ ውርስ የማይገባቸውና የማይመለከታቸው ሰዎች እጅ ላይ ያለ። ስለዚህ እቃው መምጣት አለበት ማለት ነው። ደግሞ እቃው ስል በጣም ትልቅ ነገር እንዳታረገው። ካርታ እንዴት እንደምታመጣና አፈጻጸሙ እንዴት እንደሚሆን ቶማስ ይነግራል። ኦኬ። መስማማቴን በምናው ተስማማል። በደንብ አድርገህ ወደህም በግድም ተስማማል። እሱን አብረን እናያለን። አሁን መሄድ ይችላል። ይኸውልህ ያዘዝኩት ነው። ካንደበቴ ቃል ወጥቶ እናቱ የወለደችው ሳይፈጸም አይቀር ይፈጸማል። ግዴታ እምቢ ካልክ በግዴታ እቆርጣለሁ ተባለ። መልካም ቀን መሄድ ይችላል። ቃም ነበር። ምን ነበር? አንድ ነገር ልነግርህ ነበር እንዳደንግጥ። አንተ ማነ? ልጅህ እኛ ጋር ነህ። ስለ ማንነትህ በስርዓት ንገረኝ። ደግሞ ልጅህን ከየት አግኝተሃት? አሁን በደንብ ወቀን አይደለም። እንዳንተ አይነት ህፃን ትልቁ እንኳን ስማችን ሲሰማ ቁጭ ብሎ የሚሸናለን ሰዎች ነው። Thank you.
ሆነሻል? ኧረ ምንም አልሆንኩም። ምንም አልሆንኩም? እየሸወርሽኝ ነው? እኔ መቅዳቅሻለሁ እኮ። የሆነ ነገር ሳትሆኝማ እንዳትጨናነቂ። ባይሆን ንገሪኝ። እሺ እነግርሻለሁ። ግን ይኸውልሽ የምነግርሽን ነገር እንኳን ለሌላ ሰው ለራስሽ እንኳን ድጋሚ እንዳታወሪ። የሆነ ሰው አለ ትከታተይልኛለሽ። ማለቴ ከፈለግሽ በጓደኛ ከፈለግሽ አላቅም፣ ብቻ ግን በሆነ ነገር ትቀርቢዋለሽ። ከዛ ስለ እሱ ያለሽ መረጃ በሙሉ ታመጭልኛለሽ ማለት ነው። ግን እንዴትም ሆኖ ፍቅር፣ ይሄ አልጋ ምናምን ገለመል የሚባል ነገር ውስጥ እንዳትገቢ። ቆይትሽን ለመዳር ዳርዳር እያልሽ ነው እንዴ? ስነ ስርዓት። መጨረሻ ላይ ያልኩትን አልሰማሽኝም? ፍቅር የሚባል ነገር የለም። በቃ እሺ። ማን ነው እና ለምንድን ነው? ልጁ አላቀው። ባለፈው እዚህ ፖሊስ ነን ብለው የመጡት ሁለት ሰዎች አሉ። ከነሱ ውስጥ አንደኛው ነው ጠቆር የሚለው ማለት ነው። ኧረ ብትወጪ ራሱ እዚህ አካባቢ አታጭው። ሰራልኝ ይሄ ውሻ ልጅ። መልስልኝ እንጂ ልጅቷን የት ነው ያረካት? የሁሉት ማዘሪ፣ አሁን ወደ ቤት ግቡ። ሁሉንም ነገር ስመለስ አስረዳውታለሁ። የት ቤት ነው የምገባው? ወይኔ ልጄ፣ ፍቅር የሌለችበት ቤት እኮ ባዶ ነው። የት ነው የምገባው ልጄ? ወይኔ ልጄ፣ አንድ ፍሬ ልጅ ነፍስ ማታውቅ አንድ ፍሬ ልጅ፣ የት ነው የምገባው? እሷ ከሌለች እኮ ቤቱ ባዶ ነው። አጎትሽ ነኝ። አንተ አጎቴ ነህ? አዎ። እስከ ዛሬ ታዲያ እንዴት አላውቅህም? ከአባትሽ ጋር ትንሽ በስራ ጉዳይ ተጣልተን ነው። አሁን ግን ልንታረቅ ስለሆነ እኮ አንቺን እዚያ መጣንሽ። ታዲያ ከአባዬ ጋር አልመጣም ነበር? አባትሽ ትንሽ ስራ ስለሆነ ነው። ይመጣል ይመጣል። ይዞሽ ምን ነው ናፈቀሽ እንዴ? አዎ። ኦኬ አቤት። ሄሎ ወንድሜ፣ ልጅህ ናፍቃለች። እስቲ ያገኛት። ሄሎ አባዬ። ወይዬ ልጄ፣ እንዴት ነሽ? አለሁ። አትመጣም እንዴ? እየጠበቅንህ እኮ ነው። እሺ እመጣለሁ እመጣለሁ። እንግዲህ ደህና ነሽ? ደህና ነኝ። ደግሞ አጎቴ አለ እኮ። እሺ ስልኩን አንዴ ለሱ ስጭው። አንተ ልጅ መውለድ እንደዚህ ደስ ይላል እንዴ? አሁን ወሬን ተውና አንድ ፍሬ ልጅ ማሳጅ አድርጋት ውሰዳት። ምንም የማታውቅ ልጅ ናት። ስለምን ነው የምታወራው? እኔ ስለ ልጅ እያወራሁ አንተ ስለ ሌላ ነገር ታወራለህ? ወንድሜ አንተ በጣም ግራ ተጋብተሃል። ሰውዬ ብትሰማኝ ይሻላል። ምንም ነገር ሳይፈጠር ልጄን መልስልኝ። አንተ ሰው ጤነኛ አይደለም። ምንድን ነው አንዱን ከአንዱ አብኩተህ የምታጨበላልቀው? እኔ ልጅ መውለድ በጣም ደስ ይላል ያልኩት። ይኸውልህ፣ አንተም ሆንክ እነኛ ግብረ አበሮች እያንዳንዳቸው የገባችሁበት እየገባው፣ ይኸውልህ ዋጋችሁን ነው የምሰራው። ነግር ያለው ልጄን መልስ፣ ያለበለዚያ ግን ውርድ ከራስ። እባክህ ተረጋጋ። አንተ ብሎ ላዳመጡ እንደ ደህና ደህና ነገር የምትናገር ትመስላለህ። ሚኖር የኔ ይሆናል ወንዶች ምታይዚ Thank you.
ባዶ ቤት ጥለሽኝ ጠፋሽ። የእኔ ማረፊያ ነበርሽ እኮ ልጅ፣ አታለልሽኝ ልጅ። ስንቱን ሳስብ ልጅ ልጅ እኔን አጠፋሽ እኮ ልጄ፣ ናፈቅሽኝ እኮ ልጄ። ኧረ መቼውን ማገኘሽ ልጄ። አምላኬ ምን አረኩ? እንደ ደጅ ደጁም ባየው ምንም የለም። ኧረ እንደልው ነው፣ ኧረ እንደልው ነው ፈጣሪ። ልጄ ጭራ ረግሽብኝ እኮ ግቢው፣ ግቢው ሊበላኝ ነው እኮ ልጄ። ነው ፎቶ ነው። ግን ለምን አነሳሽው? አይን ሰው ያደለ እንዴ ተከታተልኛልሽኝ? ሰውየው ሰውየው ነው፣ ግን ተከታተዩ ማለት ቀረቢው ጓደኛ ሁኙ ማለት እኮ ነው። ፎቶ ነው የሚያረግልኝ። እንዴት ቀኑ ሙሉ ስትከታተዩ አንዴው አልሽ? የሆነ ደካማ ጎን እኮ ታገኝበታለሽ። በቃ በዛ በደካማ ጎኑ መግባት እኮ ነው። እሺ ገባው ልበል፣ እንዴት ልወጣ ነው? እናቱ ሴትዮዋ እኮ እኔ ነኝ። አንቺ መግቢያውን ብቻ አመቻችልኝ፣ መውጫውን ለኔ ተይው። ቆይ እንዲህ ነገሮች ሁሉ ስብስብ ከምታረጊያቸው የምትጠይቂውን ነገር ለምን ፊት ለፊት አትጠይቂው? አሜኗ፣ ፊት ለፊት የሚባል ነገር የለም። እዚህ ህይወት ላይ ደግሞ ስህተት የሚባልም ነገር የለም። ስህተት ማንመለስበት ነገር ውስጥ ነው የሚከተል እና ፕሊስ፣ ስህተት የሚባል ነገር እንዳሰሪ ስራው ተስማምቻለሁ። ስራውን ከመጀመሪ በፊት ግን ሙሉ መረጃውን ፈልጋለሁ። እሺ፣ ነገ ስልክህን እንጠብቃለን። ማወቅ የሚገባሽን ነገር ሁሉ አውቀሻል።
ከዚህ በኋላ ስራሽን መጀመር አለብሽ። በሶስት ቀን ውስጥ እቃው እጄ ላይ ይፈልቀዋል። ሶስት ቀን? ሶስት ቀን በጣም ያንሰኛል። ሰውየው ትልቅና ትልቅ ጥበቃ ያለው ሰው መሆኑን አትርሳ። አንቺ እየለመንኩሽ አይደለም፣ እያዘዝኩሽ ነው። ስለ ሰውየሽ አይመለከተኝም። በጣም ጥሩ። ስራውን በፈለክበት ቀን ጨርሼ አመጣልካለሁ። ከዛ በኋላ ግን ሙሉ ክፍያዬና መቼም ቢሆን አይደህም ማየት አልፈልግም። አንተ ደግሞ በእኛ ስት አንዳች ነገር እንዲፈጠር አልፈልግም። የምትፈልገውን ነገር ሁሉ በምትፈልገው ሰዓት እና ጊዜ አድርግላት። አንቺ ደግሞ ስራውን ጀምር ነው እንጂ ገና አልጨረስም። በጣም ብዙ ስራው ስላለ ኦኬ። ከዚህ ስራ ውጪ ምንም አይነት ስራ አልሰራም። አልገባኝም። ከዚህ ስራ ውጪ ስትይ አሁን ካዘዛችሁ ውጪ ማለቴ ነው። ትሰሚኛለሽ? አንድ ይሄን ስራ ጀምር እንጂ የምትጭበት ጉዳይ አይደለም። የተባልሽው ብቻ ስሪ። ከሶስት ቀን ካሳለፍሽ የእህትሽን ነፍስ አስቢ። በእኔ አሁን እንውጣ። ናት ሰግራል። ያው ሁሉም ነገር እንደፈለግ ነው ይሄድ ነው ያለው። ነገር ግን እዚህ የዩኤል የሚባለው ልጅ አንድ ነገር ማድረግ ያለብን ይመስለኛል። ምንድነው እናደርገው? እኔ እንደምስለኝ ልጁን እንልቀቅለት። በጣም እየተከታተለን ያለው ስር ከስር እያነፈነፈን፣ በኋላ በመሐላችን አንድ ስህተት ካገኘ መፍረሻችን እንደሆነ ወቀ። በጣም ያስጠላኝ ምን አይነት ሰው እንደሆነ ታውቃለህ? ፈሪ ሰው፣ ፍርሃት አለው። ለምን እንዳላገበው ታውቃለህ? ፍርሃትን ስለመጣለ። አየህ፣ ብታገባ ሚስት አለች፣ ልጆች ይመጣሉ። ከዛ በኋላ ማንም የመጣ ፍርሃቱን ያራግፍብሃል። ለማንኛውም ይሄ ሰውዬው በዙሪያው ላሉ ሰዎች ነው ብሩ ብሩ እያለ ያለ። የልጁን ቀኝ እጅ ቁረጥና ላክለት።
የማ የትንሿ ልጅ እኔ አላርገው ታደርገዋለ አሁን እኔ እንደው ስላልፈለኩ ነው እንጂ በፈልግ እንኳን የልጅቷን ቀኝ እጅ ያንተን ብላስቆርጭ እልከለት ነው ታበላት ፈቀጭኝ እኮ ልጅ አበባ የት ሂጅ ልፈልጋት ፖሊስ ጣቢያ ልሂድ ስል አትሂጂ አርፈሽ ተቀመጭ አልከኝ እሺ የት ሂጅ ልጄን ልፈልጋት እንዴ ማዘር አሁን ስታል በዛም እንዴ ለኔም እኮ ልጄ ናት ለዛውም የወለድኳት እኔም ለኔ ለራሴ ልጅ ማላስብ አድርገው ያዩኛ እንዴ ልጄ ይቅርታ እንደዛ ማለት አይደለም እና ምን ለማለት ፈልገው ነው ስለ ሁሉም ነገር ይቅርታ ልጄ አንድ ፍሬ ልጅ ለምስም ማንጠቃ አንድ ፍሬ ልጅ እንደወጣች ቀን አይ ልጄ ትቼ ልፈልግሽ የት ልፈልግሽ ሰማንታ ጊዜው አልቋል አሁን የርምጃ ሰዓት ነው በፍጥነት እህትዮን ይዛልኝ ልትመጣ Thank you.
አቤት። ሳይውል ሳይደር ዛሬ ይቃውን ፈልጓለሁ። ያዘስከኝ እኮ ከፋራ ላይ ስልክ ነጥቆ መምጣት አይደለም፣ ከትልቅ ሰው ቤት ፋይል ማምጣት ነው። ጊዜ ያስፈልገኛል። እሰጥሻለሁ። አንድ ቀን በጨመርኩልሽ ቁጥር ግን የእህትሽንም አንድ ጣት እንደምቆርጠው ወቂ። አልገባኝም። እኔን ከገባኝ ይበቃል። የሚፈልገው ነገር ካለ እዚህ ደጅ በር ላይ ያሉት ሰዎች ይታዘዙሻል። ኦኬ። እዚህ አብርሃም ቤት አንድ ህግ አለ። ጣላቲ እንኳን ቢሆን ቤቴ ከመጣ እንግዳ እንግዳ ነው። አሃ፣ አንቺ ወዳጄንሽ ይያልከኝ ነው። እንዳትረጋጋማችን ላይ ይችላል። አሎ ጆል፣ በቃ ብሎሽ ጭራሽ ቤት ውስጥ ልታጨሽ ነው? አረ ፍቅር፣ ነቃ ለማለት እኮ ነው። አታየኝም እንዴ? ቅርጽ ጽብየልሽ። አረ እባክሽ ነቃ ለማለት። በይ ተነሻው፣ ውጪ። አረ እንዲያዘበራረቅሽውን ቤት እኔ ላጸዳልሽ ነው። ምን ችግር አለው? ቢኖረውም እኮ ለነገሩ አትነግሪኝም። ምን ማለት ነው? ማለት የፈለግኩትማ ገብቶሻል። እኔ እኮ አትቃሚ፣ አታጭሺ፣ ውጪ አታምሺ ማለት ነው ጥፋቱ። እንዴት ነው ቆይ እየተረዳሽኝ ያለሽ? አንቺ ማን ስለሆንሽ ነው አትቃሚ አታጭሽ አታምሽ የምትይኝ? እህትሽ ስለሆንኩ ነው። እህትሽ? እህት እህት ማለት ምን ማለት እንደሆነ ታውቂያለሽ? እህት በሚያስፈልግሽ ጊዜ ከጎንሽ የምትሆን እንጂ ባሻ ጊዜ የምትመጣ አይደለችም። ይህት ትርጉም እንዴት ላስረዳሽ? ለነገሩ አይገባሽ። እሺ ተረድቼሻለሁ። ማለት የፈለግሽው ነገር በሙሉ ገብቶኛል እና የምትፈልጊያትን አይነት እህት ሆንልሻለሁ። አቱኝልኝ። ይሄ ደግሞ ምን ማለት ነው? አንቺ ማለት ታውቂያለሽ ፀሐይ ላይ እንዳለ በረዶ ማለት ነሽ። ፀሐይ ላይ ያለ በረዶ እንዴ? ፀሐይ ላይ ያለ በረዶ ማለት ይኸው ልንገርሽ፣ ቀስ ቀስ እያለ የሚቀልጥ ሲሆን ድንገት ስትዞሪ እዚህ ጋር በረዶ አስቀምጬ ነበር እንድት ያደርግሻል። ታማኝነትሽን ያጠፋብሻል። አንቺም ማለት እንደዛ ነሽ። ደግሞ ስንት ጊዜ ነው አምኜሽ የሸወድሽ? አንዳንዴ ሳስበው ሌባ መሆኔንም ትረሻዋለሽ መሰለኝ። ይኸውልሽ እኔ ተፈጥሮ የሆነ መስረቅ ወዳለሁ፣ እነሱ ደግሞ ስራቸው ሆኖ እኔም ማባረር ይወዳሉ። የሆነ ሰዓት ተፍ ተፍ ስል የእነሱ እድል የሆነ ሰዓት ያዙኝ። አንድ አመት ከስምንት ወሬን ጠጥቼ ወጣሁኝ። አይተሻላ የሰፈሩን ሰው እንኳን ደስ አለሽ እንኳን በሰላም ተፈታሽ እያለ ደስታውን ይገልጽልኛል። አንቺ ያው አንድ ሳምንት ሙሉ ጭቅጭቅ ራሜ ኗታይ። ያምሻል እንዲ አንቺ የይሸርት ይችል ሶሪ በጣም ይክታ። ሁሌ ተመሳሳይ ነገር፣ አንድ አይነት ነገር። በነገራችን ላይ አንቺም አባትሽም ብዙ አንድ የሚያረጋችሁ ነገር አለ። ደግሞ ምን ማለት ነው? አንቺም አባትሽም በጥቅም ፈረስ የምጋለቡ ናችሁ። ሁሉንም ነገር ችዬ የኖርኩት እህትነትሽን ስለምፈልገው ነው። ዛሬም በእናትና በአባታችን ጥፋትን እየወቀሽ ነው? አሁን ላጨስ፣ ይቅርታ። Thank you.
ሰምቼ ተለየ ነገር አረጋለሁ ብትይ እገልልሻለሁ። አንተ ደሞ ማን ነው አክን ዶክተር? በመጨረሻ ሳጀግ ነው የመጣው። በጣም ጀግና ነው አክ። ምን እንደገረመኝ ታውቃለህ? ያለሁበትን አውቀ መምጣት። አሁን ወሬውን ተውና ልጄ የት እንዳለች ንገረኝ። ተው እንጂ ልጄ የት እንዳለች ልንገረ። ልጄ የት እንዳለች እንድነግረ የምትፈልግ ከሆነ ምልህን ትፈጽማለህ። በመጀመሪያ አስረይሁን ገለይሁን በር ላይ የነበሩት ሰዎች የት እንዳደረስ ተነግረኛል። ቀጥለ ሽጉጡን ታስቀምጠዋል። ስታይ ሞኝ መስላለሁ? እውነት እኔስ ሞኝ መስላለሁ? ልጄ የት እንዳለች ካልነገርከኝ እደፋሃለሁ። አትገለኝ። ግጥም አድርጌ እነግርሃለሁ። አትገለኝ። ለምን እንደማትገለኝ ታውቃለህ? ልጄ ያለችበትን የማውቅ ብቸኛ ሰው እኔ ነኝ። ስለዚህ እኔን ገደልከኝ ማለት ልጄን አታገኛትም ማለት ነው። ልጅህን በህይወት ማግኘት የምትፈልግ ከሆነ ያልኩህን ብቻ ትፈጽማለህ። እስቲ አረፍ በል። ንዴት በረድ እንዲል ቀዝቃዛ አትጠጣል። ቀልዱን አውቅ የሚኖርታቸው አርጆ እባክሽ። ቀልድ ነው የመሰለ አንቺ ምን ሆነሽ አላምሻል እንዴ? አሁንስ ትወስደኛለሽ ሳትወስደኝ? አልወስድሽም። ለምን ሲባል አብርሃም ይገለኛል። አብርሃም እኔ ምገላል መሰለ? ሰማኛለ። አብርሃም ማለት ነው ወዲያው ሊገል ይችላል። እኔ ግን ቀስ በቀስ እያሰቃየው ነው የምገባክሽ። አንቺ ልጅ ምን አይነት ሰው ነሽ አንቺ ልጅ? አሁኑ ነው እህቴ ጋር ወሰደኝ። እሺ እሺ እሺ። መሳሪያ ተጠቀም ትችያለሽ? እራሴን ለመጠበቅ አላንስ እንጂ። ሁሉም ክላስ እየገባሽ ያሉትን ወደዚህ ይዘሻቸው ነው። ምን ያህል ብታምናት ነው መሳሪያ የሰጣት? የእኔ ሰው ብትሆንስ? አንተን ከማውቀ በላይ እሷን አውቃታለሁ። አንተ እኮ ሙት እንኳን አያውቅም። በወንድምህ ሬሳ ላይ ያንተን ህይወት የሰራ ታውቃለህ? አንተ የሞትክ ቀን ማለት ሞቻለሁ ብላ ያስወራ ቀን በጣም ብዙ ሰዎች አምነው ነበር። አንድ ሰው ግን አላመነም። እሱም እንደዚህ ነበር ያለው። ማነ ጀግናው? አሁን መሳሪያውን አስቀምጥ፣ ካልሆነ የልጅን ጭንቅላ ብትንትኑ ነው የማወጣልክ። አቃታል ውስጥ ላለበር አየ ማንም ማንንም አያውቅም። ኮማንደር ኤርሚያስ ምናለ መሰለ ይኸውልህ፣ ከእናንተ የዚህ ልጅ የጸናው መጃጀል የበለጠ ይሻላል። እንዴት ሊሆን ቻለ? ፊልም ተወጃለች? ከፊልም ይልቅ ሙዚቃ ያስደስተኛል። ባልሳሳት የመቅደስ እህት ነሽ። እንዳልተሳሳትክ እርግጠኛ ነህ? አሁን እዚህ ድረስ ለምን ፈልገኝ? በዚህ ሁሉ አጃቢ እንዳስመጣኝ ተነግረኝ። ስራ አልሰጥሽ። ምን አይነት ስራ? እህትሽን መሰል የህግ ሰውን አይደለው። እህትሽ ግን ዋሽታኛለች። ያልሆነችው ሆንኩኝ ብላ ዋሽታለች። በህይወቴ ደግሞ በጣም የምጠላው ነገር መዋሸት። አየሽ፣ እኔ በጣም ከበድ ያልኩ ወንጀለኛ ሰው ነኝ። ስለዚህ የእኔ የግል ጠባቂ ትሆኛለሽ፣ አብረሽኝ ትሰሪያለሽ። ለሁለት አመት ከኔ ጋር አብረሽኝ ለምትሆኙ 5,000,000 ብር ቤትና መኪና ይሰጥሻል፣ ጠባቂዎችም ይመደቡልሻል። እንደ ድል ሆኖ ግን ስራሽን የምትጀምር እህትሽን በመሰለል ነው። ዲል? መሳሪያን አስቀምጣት። አይ አስቀምጥም። እንዳትጠቅ። አሜን። ያሹ ነገር አስቀምጭ። ይቅርታ።
መከታተል አልችልም። ሁለታችሁ መሳሪያችሁን አስቀምጡ። ካልሆነ ልጅን ፍለፍቴ ነው የምደፋለ። እኔ ምለው የሁለት እህትማማቾች ፍልሚያ ማን ያሸንፍ ይመስላል? አፈ ዘግተህ ቁጭ ብለህ ቁጭ በል ቁጭ በል። ይበቃል። ሁለታችሁ መሳሪያችሁን አስቀምጡ። ካልሆነ ልጅን ነው ፍለፍቴ የምደፋለ። አሚን ተረጋጊ። ያሹ ነገር አጠቃቀሙን ታቂበታለሽ። ካንቺ የበለጠ እህቴ አንቺ ብቻ አይደለሽም ልዩ ሚስጥር ያለሽ። ሁሉም ሴት ተለየ ሚስጥር አለው። አቶ አብርሃም ያንተን ትዕዛዝ ነው የምጠብቀው። ተኩሽ ካልከኝ ተኩሳለሁ። ተኩሽ። ኦ የመጀመሪያው በዓለም ላይ ልጄ ላይ ተኩሱ ግደሏት ያለ ምርጥ አባት ተኩሽ። አይሆንም። አንድ ቀን እንኳን እንደዚህ አይነት ቦታ ላይ እንገናኛለን ብዬ አስቤ አላቅም ነበር። እኔም የእናቴን በቀል ተበቅዬ ቆሜ ስቅብሻለሁ እንጂ ባንቺ እጅ ላይ ወርቃለሁ ብዬ አስቤ አላቅም። ቆይ እኔ ምንድን ነው ያጠፋሁት? አንቺም አባትሽም ጥቅም ፍለጋ እናቴን አውላላ ሜዳ ላይ ነበር ጥላችኋት የሄዳችሁት። እኔና እናቴ ግን በመከራ በችግር በረሀብ አሳልፈናል። አባትሽ ልዩ ሕክምና ትልቅ ሆስፒታል እየተደረገለት ሲሞት በሶስትና በአራት ዶክተሮች ተከቦ፣ እናቴ ግን የመድኃኒት መግዣ እንኳን አታ ነበር የሞተችው። አንቺም ያባትሽ ከረሜላና ማስቲካ ስላታለለሽ ጥቅምን ፍለጋ አባትሽ ጋር ነች። አሁን ያወራሽው ታሪክ አሁን ላለሽበት ማንነት ምንም አይነት ምክንያት ሊሆን አይችልም። ለምን ሲባል ነው እንደዚህ አይነት ነገር ውስጥ ገብተሽ ያገኘሁሽ? ብር እናቴን ያሳጣኝም ብር፣ አንቺና አባትሽን ያኩራራችሁ ብር፣ ታውቂያለሽ? ብር ደግሞ ማለት ነው አባትሽ በህይወት ኖሮ መበቀል ስላልቻልኩ አንቺን ለመ በቃሽ። አሜን በቃሽ። ሰሚኛለሽ? እቺ የሞተችው እናቴ እናቴ የምትዩ የኔም እናት ናት። እሺ። እና ደግሞ ይሄ ያጥላላሽ የምትጠሪው አባቴ የምትዩ ለአንቺም አባትሽ ነው። እዛ ሄደሽ ጥሩ ጊዜ ታሳልፊያለሽ ብዬ ተስፋ አደርጋለሁ። ቅደሚ። ትሰሚኛለሽ? በአሁኑ ቀድምሽኛል። ዳግመኛ ግን እንደማቀርምኝ ወቂሽ። ሄሎ አለቃ። ሁሉም ነገር ተጠናቋል። ነገር ግን አቶ አብርሃም ባደረገው መልሶ ማጥቃት ተገሏል። ከሰውነት ላይ አንዱ ጣት በድንገት ቢቆስልና ሙሉ አካላትን የሚጎዳ ከሆነ ለአንተ የሚሻለው አንዱን ጣትን አስወግደ በሰላም መኖር። ጣትህ ሰውነትን ከሚያሳጣቅ አንተ አንድ ጣትህን ብታጠቅልህ በውስጣችን ሆነው የጭቃ ውስጥ ሾህ ሆነው ካስቸገሩን ከነ ጭቃቸው እናስወግዳቸዋለን። አቶ አብርሃምን ወደ ሲኦል በመላኬ ቅንጣት ታክል እንኳን አልተሰማኝም። አለቃይም በማጭበርበሬ ትንሽ ቢደብረኝም፣ ነገር ግን አንድ ሰይጣንን ከዚች ከምወዳት አንድና ብቸኛ ቅድስት ሀገሬ በማስወገዴ የመጣብኝን ቅጣት ለመውሰድ ዝግጁ ነኝ። Thank you.
ከየት ነው? እባክህ ከዚህ ሱቅ ነው። ባለ ሱቁ ሲፈዝብኝ ማለት ነው። ዳቦን ኮስት ሙዙን ካላርጊ ነቃ አርጊው መጣ እባክህ። ይኸውልህ ከዛሬ በኋላ ይሄን ሌብነት ማቆማለሁ። እንጀራይን ጥበበኝ። እሱማ ማን ነገር እንግዶስ ሁለት እጅን ቆርጬ ጃፖኒ ነው ማስመሰል።